ሰላም ተመልካቾች እንዴት ናችሁ? አሁን የምንገኘው 700 ኪሎ ሜትር ርቀት ላይ በአፋር ብሔራዊ ክልላዊ መንግስት አሳይታ ከተማ ውስጥ ነው። እንግዲህ በቅርቡ ዶክተር አብይ አህመድ የኢትዮጵያ ኪነጥበብ ባለ ውለታዎች ብሎ ከሸለማቸው አንጋፋ አርቲስቶች መካከል አፋርን ወክለው ቤተ መንግስት የተገኙ ብቸኛ የኪነጥበብ ባለሙያ ናቸው። ሁለገብ የኪነጥበብ ባለሙያ አርቲስት አህመድ አልጃሪ እሳቸው ጋርና እሳቸው ቤተሰቦች ጋር ቆይታ ልናደርግ ነው። ተዘጋጅተው እየጠበቁ ነው። እንዴት ናችሁ? ሰላም ነው? እንዴት ናችሁ? እንከም ለህና መጣችሁ? እንደዛ እንኳን ደና ቆያችሁ። ሰላም ነው ጋሺ? ሰላም ነው። እንዴት ነውት? ቤተሰብ ሁሉ ሰላም ነው? ሁሉ በሙሉ ጎሺ መስደን። ከዚህ ቤተሰብ ጋር ነው ቆይታ የምናደርገው። አብራችሁን ትቆያላችሁ። ጥቂት ደቂቃ ፋታ ስጡ። የትም እንዳትሄዱ። ሙቀቱ እጅግ በጣም ከባድ ነው። እንግዲህ አሳይታ በጣም ነው የምትሞቀው። ተመልካቾቻችን እንደነገርኳችሁ ከአንጋፋው የኪነጥበብ ባለሙያ አህመድ አልጃሪ ቤት ተገኝተን ከቤተሰቦቻቸውና ከሳቸው ጋር ጨዋታ ልናደርግ ነው። ግን ደግሞ በጨዋታችን ማህል አንድ ባልደረባ ያለ በቅድሚያ እሱን ነው ማስተዋወቃችሁ። በፋና ሬዲዮ የአፋርኛ ቋንቋ ባልደረባ የሆነውን አሊ ላስተዋውቃችሁና፣ አሊ እንዴት ነህ? ደህና ነሽ? እንዴት ነህ? ሰላም ነው? አለን። እንደ አዲስ ቤተሰብ ሆነን ቤተሰብ ማህል ደግሞ እናንተ ተገናኝተናል። አንጋፋ አርቲስታችን አህመድ አልጃሪ ጋር ተገናኝተናል። እውነት ነው። የቋንቋ ትርጉም ስራውንና ፕሮግራሙ ትንሽ ለቋንቋ አስቸጋሪ ስለሆነ ልታግዘኝ፣ እንዲሁም ይሄን ቤተሰብ ቀላቅለህኝ እዚህ ስላመጣህኝ በጣም አመሰግናለሁ። እሺ፣ ታንክ ዩ። ስለ አርቲስት አህመድ አልጃሪ ጥቂት ነገር መግቢያ የሚሆን ለተመልካቾች ካንተ ተጠቅልሎ ማስተዋወቂያው ቢሰጥ ደስ ይለኛል። አህመድ አልጃሪ ብናወራ በጣም ብዙ ጊዜ ይፈጅብናል። አይበቃንም በዚች በቤተሰብ ሰዓት ጥያቄ ላይ። አህመድ አልጃሪ አርቲስት ብቻ አይደለም፣ በፖለቲካም ተሳትፎ ነበረው፣ በጋዜጠኝነትም ተሳትፎ ነበረው። እንዲሁም አርብቶ አደርም ሆኖ ከአፋር ማህበረሰብ አካልም ስለሆነ እድገቱም እዛው ስለሆነ እዛም ላይ ተሳትፏል። ስለዚህ ሁለገብ ሰው ነው ማለት እንችላለን። አርቲስት አህመድ አልጃሪ እስካሁን ድረስ የዘፈነው አሁን በቅርቡ ራሱ በቅርቡ የዘፈነው ዘፈኑ አሁን በዚህ እድሜው እንደዚህ ይዘፍናል ወይ፣ በዚህ እድሜው እንደዚህ አይነት ድምጽ ይወጣል ወይ እስከ መባል ድረስ የደረሰ አዱንያ ገባ ገባ የሚለው ዘፈኑ አሁን ሁሉም የሚወድለት ሰው ነው። አሁን እኛ ራሱን ስንጋብዝ ሙዚቃ ቴክኒሽያኖቻችን ራሱ ያምድደውታል ማለት ይችላለሁ። እና በጣም ተወዳጅ የሆነ ዘፈን ነው። እና እንደዛ እስከዛ ድረስ ነው በዚህ እድሜው ራሱ ዘፍኗል ማለት ነው። በጣም ደስ ይላል። ሰላም ነው አይደል? ሰላም ነው። ቤተሰብ ልጆች ጥሩ ነው? ሁሉ በሙሉ ስንት ልጆች አሉ? እኔ አስር ልጆች አለኝ። የት የት ነው ያሉት? አንድ ቦታ ሌለ፣ ግንባር ጅቡቲ አለ፣ ግንባር ድሬዳዋ አለ፣ ግንባር አዲስ አበባ አለ፣ ግንባር አዋሽ፣ ብዙ ቦታ ነው ያለው እነሱ። አው ደስ ይላል። ይመጣሉ፣ ይጠይቃሉ፣ አገቡ ሁሉ በሙሉ ይሰራሉ። የልጅ ልጆች ሳላየህም? የልጅ ልጆች አለ። ከማን ብዙ አለ? አዎ 40 አለ። ኦ በጣም ደስ ይላል። አዎ ቤተሰብ ነን እኛ ሁሉ በሙሉ። 40ዎቹንም ግን ታውቃቸዋለህ? እ 40ዎቹንም ታውቃቸዋለህ? ግማሽ አውቃለሁ፣ ግማሽ አላውቅም። አዎ እንግዲህ አላየሁም ማለት ነው። ስለዚህ በቴሌቪዥን ሲመለከቱ ይሄኮ አባቴ ነው፣ ይሄኮ አያቴ ነው ይላሉ ማለት ነው ልጆች? እነሱ ያውቃሉ። በጣም ቆንጆ። በርካታ የሙዚቃ ስራዎችን ሰርተሃልና የመጀመሪያ ስራ ምንድን ነው? ወደ ሙዚቃው የተወሰደው እንዴት ነው? በምን በምን ቋንቋ ተጫውታል የሚለውን እስኪ። እኔ መጀመሪያው ዘፈኑ አፈረኛ ዘፈን ሙዚቃ አልነበረም። ሙዚቃ እኔ ነው የሰራው። ዶሮ ከራምቦ ምናምን በስተቀር ሙዚቃ የለም ነበር። የአፈረኛ ላይ ሙዚቃ የሰራሁ እኔ ነኝ። ከዛ በኋላ ሙዚቃ ሰርቼ ጅቡቲ ነው መጀመርከ ጀመርኩ። ጅቡቲ ጀመርኩና መቼ መሰለ ጅቡቲ ጀመርኩ 40 ልክ ነው 45 በላይ ነውና 45 ሲሆን ጊዜ 45 ነው 44 ነበርና 45 ጀመርኩ ጅቡቲ ውስጥ 50 ነው ጀመርኩ። ከዛ ብዙ ጊዜ ሰርቼ ከዛ በኋላ ኢትዮጵያ ራዲዮ ሲከፈት ጊዜ ኢትዮጵያ መንግስት ቅኔ ደራሲ የሚሆነው ሰውን ይፈልጋልና ሰው ላክልን ብሎ ከጅቡቲ ሰዎች ጋር ተናገሩ።
አሁን ሳብሪ ነበር እዛው ጊዜ አምባሳደር አሁን ሳብሪ እሺ አምባሳደር ነበር ከዛ በኋላ ፈለጉና ብዙ ነበር ዘፋኞች ላኪን እኔን መረጡና እኔ ላኩ አዲስ አበባ እኔ ደራሲ እኔ ነበርኩ እሺ ከዛው ራዲዮ ጣቢያ ገባ እዛው ላይ ይሰራው ነበር ብዙ ነበር ለኛ አዲስ አበባ ራዲዮ ጣቢያ ብዙ ነበርን እኔ ነበርኩ አምስት ስድስት ነበርን የመጀመሪያ የአፋር ሙዚቃ ተጫዋች የመጀመሪያ ጊዜ በኢትዮጵያ ሬዲዮ የዜና አንባቢና ጋዜጠኛም ሆነ የተጫወቱት አዎት አዎ መጀመሪያ ጅቡቲ ጀመርኩ አይደለም ጅቡቲ ይሰራ ነበርኩ ከዛ እንደገና አዲስ አበባ ኢትዮጵያ ራዲዮ ሲከፈት ጊዜ እኔን ጠሩ ራዲዮ ጣቢያ እዛው ላይ እኔ ለራሴ ይዘፍናለሁ ይሰራሉ ሙዚቃ ሁሉ በሙሉ ይዘዋል ይሰራሉ ሁሉ በሙሉ አዲስ አበባ ራዲዮ ጣቢያ ሙዚቃ ነበር እኛ ሁሉ በሙሉ ኢትዮጵያ ራዲዮ ጣቢያ ሙዚቃ ነበር ይሰራ ነበር ከዛ በኋላማ እስካሁን ድረስ ኢትዮጵያ ውስጥ ነው ያለው አው እንደውም ቀደም ሲል ዶክተር አብይ አህመድ የክብር ሜዳሊያ እንደተሰጠው ሰምቼ ነበርና ሜዳሊያውም ይሄውና ይሄ ነው አው አው የክብር ሜዳሊያ ኢትዮጵያን ስላገለገሉ ኢትዮጵያ ታመሰግናለች ስላንጋፋ የኪነጥበብ ባለሙያ ይልና በጀርባው ደግሞ አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ይላል ለሀገራችን አሻራችሁን አሳርፋችኋልና ተመሰግናላችሁ ይላል ልክ ነው እንዴት ሄዱ የትሄዱ እንዴት ተሰጠው እስኪ ስለዚህ ሜዳ ታሪክ ነው መለሱ ለራሱ እሺ መንግስት ለራሱ ሁሉ መንግስት ለራሱ ታሪክ ከተተላለው አይደለ አዎ ሲከታተሉ አገኙ እሺ እኔን ታሪክ እሺ ብዙ ጊዜ ሲሪቼ ማለት ከዛ በኋላ ጠሩ ነው ብሎ ነው ያጠሩ እሱን ያጠራ ታውቃለህ ከዛው ቀጠል ሰባ ይዛው ላይ ሜዳ የሰጠው እሱ ነው ምን ተሰማሁት እንዴት ነበር መሰናዶ እዛ የነበረው ዝግጅት እንዴት ነበር ዝግጅት በጣም ጥሩ ነበር አዲስ አበባ በጣም ጥሩ ነበር ሆቴል ነበርኩ አስቀመጡኝ እሺ እኔ ብቻ አይደለም ሁሉ ሀገር ሰው ሁሉ ሀገር አንድ ሰው ነው ያመጡ ታሪክ ያለ ሰዎች አንድ ብዙ ሀገር እስከ ጎጃም እና ምናምን ሁሉ ወይ ወጥቶ ሰዎች አፋርን ወክለው ግን እዛ ቦታ የተገኙ ብቻ አፋር እኔ ነው እኔ ብቻ ነው አዎ የተገኘው እኔ ብቻ ነው ከዛ በኋላ በቃ ሆቴል ነበር እዛው ሆቴል ንበላለን ንጣጣለን እዛው ነው ሁሉ እናደርገው እኛ ከዚህ የወሰድነው ገንዘቡ ይሄ አውሮፕላን የከፈልነው ሁሉ መልሶልን እኛ እሺ ትራንስፖርት ነው ምንድነው ከማለን ሌላ ገንዘብ ሰጥቶን ከዋን አዎ ብዙ ገንዘብ እየሰጡ ነው ያን የነበረው እዛው ጊዜ እሺ ከዛ በኋላ ነው እንግዲህ ለምሳሌ በስንት ቀን በኋላ ነው እንግዲህ በዓል የሆነው ሙዚቃ ግን እርሶ ሲጀምሩ መጀመሪያ የጀመሩት ጅቡቲ ላይ ነው አይደል ጅቡቲ ላይ ነው እንዴት ጀመሩ እስኪ ንገሩኝ ጅቡቲ እንግዲህ ለምሳሌ ሙዚቃ መጀመሪያው ሙዚክ ጀመርኩ ሙዚክ ማቴሪያሉ መጫወት ክራር ነው ጊታር ነበርም እሺ ዱሮ ከራምቦ ምናምን በስተቀር ሙዚቃ ነበር እሺ እኔ ነው ጀመርኩ እሺ ሲጀመር ጊዜ በቃ እንግዲህ ዘፋንኩ እኔ ከዛ በኋላ ብዙ ሰዎች ተከተሉኝ እኔ አዎ የመጀመሪያው ሙዚቃው ምን ነበረ እኔ ለራሴ ዘፋንኩ ለራሴ መጀመሪያው ሄላሌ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 
ከገበታሚ ሳናማት ማሊያን ከበጎታሚ ሳናማት ቢያን ከአሞታሚ ሳናማት አክሊያን ከደመሪኖ አክሊ ደጎሳ እንካበዮታ እንደዚህ ያፈንኩ ነበርኩ። የመጀመሪያ ዘፈን ነው ይሄ። እሺ የመጀመሪያው። ከዛ በኋላ ብዙ ዘፈን ዘፈንኩ ማለት በሌላ ለከረባ። ቀደም ሲል ስሰማ የነበረ አንድ ሙዚቃ ነበር እርሶ በጣም የሚታወቀና ፋና ላይ ሲለቀቅ ቴክኒሽያኖች ሳይቀርሽም ድዶታል የተባለ ሶማሊኛ ዘፈን ከረባ በሌላ ከረባ በሌላ ከረባ አንኒኮ ከረባ በሌላ ከረባ አንኒኮ ከረባ በሌላ ከረባ ይዘን አለ ሁሉ ሙሉ ትዝታው ደስ ይላል አይደል? እ? ትዝታው ደስ ይላል። የሆነ ድምጽ ይዛ ይሆን በስን ደውላይ እናንተ አራለ ቆንጆ ነው አሁንም ድምጾት እ? ድምጻውንም ቆንጆ አይ
ሰራቢ ከሰጠው ሜዳሊያ ሽልማት ውጪ ሌላ ሜዳሊያ ያለው ይሄኛው ሜዳሊያ ምንድነው? ይሄ ሜዳሊያ የሙዚቃ ቅኔ ደራሲ ማለት ይሆናል አርቲስት ማለት ያ ነው የሰጠው ይሄን ማን አርቲስት እሺ ነው የሰጠው ማን የሰጠው የት ነው የተሰጠው እስማኤል ማርገሊ የት ጅቡቲ ጅቡቲ እሺ ጅቡቲ እሱ ለራሱ ነው ያደረገው እስማኤል ማርገሊ ይሄ አቡይ የት አካባቢ ነው የተወለዱት የልጅነት አስተዳደጉ እንዴት ነበር እኔ ተወለድኩ እዚህ ነው አሰይታ አሰይታ እሺ አዎ አሰይታ ነው ተወለድኩ አስተዳደጉ ምን ይመስል ነበር በትምህርት ምን ያህል ሄደዋል የልጅነት ጊዜው ነው የወጣትነት ጊዜው ነው ያስተዋል እኔ በጣም እንደው ለምሳሌ በልጅነቱ እዚህ ነው ተወለድኩ እዚህ ላይ አደኩ እዚህ ጫወት ነበር ባህል ሙዚቃ ምናምን ሙዚቃ አይደለም ባህል ጫወታ አይደለም ሜዳ ላይ የሚጫወተው ልጆቹ ሴቲና ወንድ ይጫወታል ወንድና ወንድ ይጫወታሉ እንደዚህ ያለ ጉዳይ ሰርቼ ከዛ በኋላ ላይ ወጣሁ ከውጭ ትምህርት ቤት እዚህ ለምሳሌ ብዙ አልተማርኩም ላኪን እስከ አራተኛ ክፍል እንደዚህ ያለ ጉዳይ ተምሬ በቃ ሄድኩ ከዛ በኋላ እንግዲህ የሙዚቃውን የእርሶን ሙዚቃዎች ግጥምና ዜማ በምን ሁኔታ ነው ያዘጋጁት ግጥምና ዜማ እንዴት ነበር ያዘጋጁ የነበረው? እኔ ለራሴ እንደምሳሌ አገሩና ለህዝቡ ነው ለወጣም ይሰራው። ፍቅር ሳይሆን ፍቅር ሰራሁ ላኪን መጣ ሙዚቃ የኔ ሙዚቃ ለራሱ ለአገሩ ለህዝቡ እንደዚህ ያለ ነው ኢትዮጵያ። ትኩረት የሚያደርገው የፍቅር ዘፈን ሳይሆን ሀገራዊ ሙዚቃ ላይ ነው። አዎ በጣም እንደው ኢትዮጵያ የምለው ዘፈን ተሰማል ቻለለ እሺ የባበሊ የተለወለ ታራም አረ አለ ለለ ወዙ አሊ ሰማ አይደል ይሄ ወዙ ኢትዮጵያ ቢሶር ሄለ ሚለው በጣም የሚታወቅ ዘፈን ነው። አዎ ስለ ኢትዮጵያ ገና ወደፊት ኢትዮጵያ ወደፊት ትሄዳለች ትበለጽጋለች ታድጋለች የሚል ዛሬ ስንት አመት የዘፈኑ ዘፈን ሰራ ሄለ ወዙ ለሀገሩ ሰርቻለሁ ለህዝቡ ሰርቻለሁ። አዎ አመራር ሆነው ኃላፊ ሆነው መንግስት አስተዳደር ሆነው ሰርተዋል። እኔ ሰራሁ የት አካባቢ? እኔ ለራሴ በእውነት አዲስ አበባ ሰርቻለሁ። ምን ሰሩ? አዲስ አበባ የመንግስት ኃይለ ማርያም ጊዜ አገሩ በሙሉ 25 ህዝብ ያለበት ቦታ ላይ ቀበሌ አመራር በሙሉ አንደኛ ክፍል እኔ ነበርኩ። እሺ ይዘው ሰሩ ነበር ያለው። መንግስት ኃይለ ማርያም ነበር ጊዜ መንግስት ኃይለ ማርያም ጋር በጣም ሰርቻለሁ እኔ። ከዛ በፊትስ እንደው ከዛ በፊት ጃንሆይ ያሉ ስንት መንግስት አሳልፈዋል እርሱ ወይ? እኔ ኃይለ ሥላሴና መንግስት ኃይለ ማርያም ነው። አዎ በነገራችን ላይ እዛ አዲስ አበባ አካባቢ የሰባራ ባቡር አካባቢ የእሳቸው ሰፈር ነውና በደም የሚታወቁበት እዛ አካባቢ የነበራቸው አስተዳደር እርከን ላይ የራሳቸው አሻራም ነበር። ኃይለ ሥላሴ ጊዜ ነው ያመጣው። እሺ በቃ ኃይለ ሥላሴ መንግስት ኃይለ ማርያም ያሁን ደስ ይላል በጣም። አሊ ቅድም ስትነግረን የነበረ ሙዚቃ አለ ሎሚብ ወረው አይነት ሙዚቃ ምንድነው የሚባለው ሙዚቃው? አለው ወከባሮ ኢልዎ ከባሮ ከሳዋዲ ላቴ ባሮ ከሳዋዲ ኢልዎ ከባሮ ይገርማል። ምን ያስታውሶታል ይሄ ሙዚቃ? ሙዚቃ የዱሮ ትዝታ ዱሮ የነበረ እንዴት ነበርኩ እንዴት ዘፈን ነበር እኔ ለራሴ እንዴት ነበርኩ ወጣት እንዴት ምናምን ሁሉ ሙሉ ያስታውሰኛል። ወጣትነት ምንድነው? ወጣትነት እንዴት ነበር? ምንድነው? ጥሩ ነበር ወጣትነት ወላሂ እኔ በጣም ሰርቻለሁ። ወጣትነት? እስኪ ምን አይነት ወጣት ነበር? ወጣትነት ጊዜ እኔ በጣም ህዝብ ይወደው። አረ አለች እሷ። ወጣት ይያሉት አስተውሻለሽ? ህዝብ ይወደው ነበር። እሺ ህዝብ በጣም ይወደው ነበር እኔ። ዱንም ጀምሮ ህዝብ ይወደኛል እኔ። እሺ ወጣት የነበር ጊዜ በኋላ ካገባሁ በኋላ ማበቃ ሳገው በፊት ነበር። አዎ ከዚህ መልክ ጀርባ መልክ ታላ ከዛ በኋላ ቀረ። አዎ እሺ አከባው በቃ እንግዲህ ሐረር ነው ያገባው ታውቃለህ? ድሬዋ ሐረር ሄደው ነበር። ድሬዋ ነው ያገባው። እሺ እንዴት ከየት? ሶማሌ ሴት ነው።
እስኪ አውሪኝ በደንብ። ሶማሊ ናት? እሺ። ያገባሁ? እሺ። ይዛውን ያገባሁ ለኛ ከሊቡቲ ይመጣል። ይዛውን ይመጣል ነበር ክሪምት ግዜ ሙቀት አለ አይደለም? ሙቀት ግዜ ድራውን ይወጣል ለኛ። ይዛውን ያገባሁ። ሶማሊኛ ይችሉ ነበር? እኔ? ብዙ አይደለም ላክን ይችላል ትንሽ። ታዲያ እንዴት አርገው ተዋውቀው አገቧት? እ? እንዴት ተዋውቀው አገቡ? አይ እኔ ሳይሆን ቤተሰቦቹ ነው የሚጠይቁ ለኔ። የሚጠይቁ ለኔ። እሺ ከዛስ? አዎ። ሙዚቃ አትወድም? ለምን አትወድም? ለምን ታዲያ ሙዚቃ ቀዘቀዘ? እሷን ሲያገቡ እሷ ሲያገባ ቀረ ያሉኝ ምን ሆነ? አይደለም እኔ እሷ ሲያገባ አዎ እሷ ሲያገባ እሷ ተዘፍኑ ነበረች። እኔ ምዘፍኑ ነበረች። ልጃገር ነው ያገባሁ ታውቃለህ እሷ እኔ? እሺ። አዎ ከልጃገር ነው ያገባሁ። እኔ ገና ወጣት ነበርኩ ማለት ዘፋኝ። አዎ። በስንት አመቱ ታገቡ? ወላሂ ሩቁ ነው ሩቁ ነው። አዎ። ትዳርስ እንዴት ነው? ደህና ነበር። እስካሁን ድረስ እኛው ሽማግሌን እኛ ጋር አልተነጋገርም። አልተጣላንም አይደል? እንደው ሽማግሌ መሀል ምናምን ይጫወታል የለም በጭራሽ። እስካሁን ድረስ እንደ ልዩ ነው እኛው እንደዚህ ነው። ቀበሌ ጊዜ እኔ ጋር ነበረች፣ እኔ ጋር ተዞር ነበረች። ልጆች እዛውን አዲስ አበባ ነው የወለዱ ሁሉ እኔ ልጆች አዲስ አበባ ነው። እና ያው ጥሩ ነው። 30 አመት ነበር እኔ እዛው ጊዜ እሷ ሲያገባ ጊዜ 30 አመት ነበር። አዎ እሷ ገና ከእኔ ትንሽ ነበረች። ወላሚ ወራውር ዘይማውና ሄሎ ቦኬባራውን በጣም ተቀራራቢ ነውና እስቲ ያን ያብሮም ይሰርተዋልና አንድ ጊዜ ስለነበሩ እሱን ቢያስታውሱን ደስ ይለኛል። ጠይቃ አህመድ አልጃዋሪ እስቲ ስለሱ ሙዚቃ በደንብ ቢያስታውሱን። በተለይ ሄሎ ቦኬባሮ እንዴት ነው የሰራው? ሄሎ ቦኬባሮ የተወለዱበት ሀገር ማለት ነው። ሄሎ ቦኬባሮ ከሳዋዲ ይህን ሙዚቃ በአማርኛ ሰምተውታል? ሎሚ ወረዌ ይሄ ሌላ ነው ግን ሰምተውታል? እሷ ነው የወሰደች ከይኔ። እሺ ከይኔ ነው የወሰደች። አስፈቅዳለች? አስጠይቀች። እኔ በኋላ እንግዲህ ዘሆናልኩና ትንዲ ስለወጠች ትንዲ ስላየሁም አዎ በጣም በአማርኛም በጣም የተወደደ ሙዚቃ ነው። አፋርኛ ላይ ደግሞ ስለ ሀገር ከተነሳ ሄሎ ቦኬባሮም ሁሌ የሚነሳ ሙዚቃ ነው። ስለ ሀገር ነው በነገር ያንኛው ስለ ፍቅር ቢሆን፣ የኛ ግን የተወለድኩበት ሀገር ሳስታውሰው የሚል ነው። ትውስታ ነው። ሀገርን ሲያስታውስ የሚሰማው ስሜት ነው እና በጣም የሚቆረቁር የሀገር ስሜትን የሚያነሳ ሙዚቃ ነው። በጣም የሚወደድ ሙዚቃ ነው። አህመድ አልጃዋሪ መልካም። አሁን በምን ሁኔታ ላይ ነው ያሉት? ምን ይሰራሉ? አሁን ስራ የለም። በቃ እንግዲህ ህዝቢ አለ ሌለም። እኛ ሰዎቹ እነሱ ናቸው ቤት ይሄ ነው ሰሩ። እንግዲህ ልጆቹ ከማን ይላካሉ? ገንዘብ ትንሽ ዘመዶች አለ። ችግር የለኝም። ደስ የሚለው ምን መሰለኝ? ደስ የሚለው እኔ ይሄ ነው። ደስ ይላል። ክብር ነው። ደስ የሚል ክብር ነው። ክብር ነው። ልጆቹ ሙዚቃዎችን ሲሰሙ ይህንን አይነት ሽልማቶትን ሲያዩ ግን ምን ይላሉ? ምን ደስ ይላሉ? እንደው ለምሳሌ አያታችን እንደው ለምሳሌ ታሪክ ብሎ እነሱ ፎቶግራፍ እያደረጉ ያስቀምጣሉ ቤት። አዎ አሞለዲህ ጉራማሪ ሀግ ደግስ ማለት ጋዳጋይ ነልትሜቴን ምሁን ከአይ አድ ዳርባሩ ካማቴኒ ህስካ አህመድ አልጃዋሪ ቡራህዲ ከቴኒ ምሁን ጋዳጋያ ሀሪ አሃ እንኪ ካይ ቡራህ መራይ ካይ ሁመታይ ህስካ አልሳበ ከዳይ ሰዒድ አፋን ድከቴኒ ምሁ ጋዳጋያ ሚያ አሳኩ አህመድ አልጃዋሪ ቡራህብቲ መማታ ሩፉኒ ሀይቴ ምሁን ከአይ ማለት ብዙ እኔ ህፃን እያለ እሱ ስዘፍን ስላልደረስኩኝ ብዙ መናገር አልችልም ነው የምትለው። ከባህላዊ ጭፈራ ነው የጀመረው እንደሰማ ነው። ከባህላዊ ጭፈራ ሳዳ ከዛ በኋላ እያለ ነው እያደገ የመጣውና ለሙዚቃ የተለየ ፍቅር ስለነበረው ነው የሚያሳየው። ግን በባህሉ ብቻ አልቀረም፣ ወጥቶ በራሱ ግጥምና ዜማ ወጥቶ ወደ ውጭ ለሌላ ህዝብ ለአፋር ህዝብ እንዲደርስ አድርጓል ነው እያለችው። ግን በህፃንነቱ እሱ ገና ህፃን እያለ ስላልደረስኩኝ
ያኔ የነበረውን ጊዜ ብዙ ላሳውስ አልችልም። እንዳክስት እንዳጎት ልጆቻቸውን አላሳደጉም ወይ አልዳሩም ወይ? ለምሳሌ ለልጅ ባል ሲመጣ አባት ወይም ልጅ ሳይሆን የሚወስነው ያባቱ እንድም ነው ተብለናል። እንደነገሩን እሳቸው ደግሞ አምስት ሴት አምስት ወንድ ልጅ አለ። ይህ ሚና የወንድም ከነበረ እንዴት ነበረ? አልዳሩም ወይ? እንዳክስት እንዳጎት ስለልጆቻቸው የሚያወሩልን ነገር የለላቸው? ሰም ለግብስና ከለዋይ ድግብሰ መረመል ይሰጥ እኔ ወሪሰ ያው አፋልና አሶ ከነ ድግብሰ ሄ አባንኪ አባን ስራና ሁዋ አባ አምል ታብሳ ወአምልኒ ታብሳ ያው ዋዕድኒ አፈር አዳ ሉክተንሚ ነሃራካ አባል ስራና ዋዕዲ አባ አምል ታብሳ ወኬ ወአሚ ነሃራቶ ወአናሚ ሀቶሁ ኢናል ታብሳ ወይና በዳኩ ፈራና ሂያ ወይና በዳዩ ፈሪኒ ወላህ ሚህ መርሐባታ ወአሚኼ የሜቴህ ያን ኢቢና ቤት አባት አለው አባት ደግሞ የራሱ አባት አለው ብለው በመሳሌ ነው የተቀሰና አባትነት ኃላፊነት ስላለባቸው እኛንም ድረውና ሌሎችንም ድረዋል። ምክንያቱም ቀደምም እንደተነሳው አንድ ልጅ ስትጠየቅ ቀጥታ ወደ አባት ነው የሚሄደው። አባት ደግሞ ወደ ወንድሙ ስለሚልከው ያባትየው አለቃም የሆነው ወንድሙ ነው። ስለዚህ አንድ አባትም እንዳጎትም ሆኖ ድሮናል። ባህሉን ተበቀን እንደዛ ተደረናል ነው የምትለው? በጣም ቆንጆ። የሀገር ፍቅር ላይ ብዙ ዘፈናልና እስቲ ስለ ሀገር ፍቅር ደሞ ባንደበቱ ብንሰማ። የሀገር ምንድነው? ሙዚቃ ታቋለ? የአፈር ሙዚቃ አለ፣ የሀገር ሙዚቃ አለ። የኢትዮጵያ ለሀገሩ ሰውዬ ሰው ለራሱ ለሀገሩ ይዘፈናል አይደል? ለህዝብ ይዘፈናል። ከባ አለ መሰለኛ አባይ አባይ ማለት ታውቃለ? እኛ ድሮ ነገር ይሄ ኢትዮጵያ የሚበር ዘፈን ላይ እኔ ራሴ ንግር አለው እኔ። አሁን ግን አዲስ አደረጉ አበሻ ይሁያ እያልኩ እኔ ለራሴ ጠይቄ ንግር አለው ማለት ነው። አባይ ያን እንኛ ኢትዮጵያ ነው ቢፈልጉ አያገኙም እኛ ነው ያለነው እያልኩ ዘፈንኩ እኔ። እሺ አዎ ድሮ። አሁንማ ሌላ አዲስ አደረጉ ለማርገ ይዘፈናሉ። እሺ እስኪ አዎ ይሄን ነበር ላነሳ የነበርኩት። ስለ አባይ በነገራችን ላይ የዛሬ ስንት አመት ዘፈኗል ጆሃሪና ብዙ የማያውቀው ነገር እሱ ነው። አሁን አፋር ላይ ብዙ ተዘፈናል ስለ አባይ። መጀመሪያ ላይ ግን በአፋርኛም እንጃ ከዛ በፊትም ብዙ አሁን ስለ አባይ ከዚህ በፊትም በአማርኛም ዘፈኑ ከፍቅር ጋር ወያያ ይዞ ሊሆን ይችላል። እሱ ግን አባይ የኛ ነው ገና ኢትዮጵያ ነው። አሁን አባይ እኔ ለራሴ ድሁን ነገር ያለሽ አሁን አባይ መገደቡን ሁለተኛ ዙር ውሃ ሙሌት መጀመሩን ሲሰሙ ምን ተሰማዎት? ደስ አለኝ። ደስ ይላል አይደል? አዎ እኛ ነገር ለጉዳት ማልደስ ያለ አልኩኝ። አዎ ዶሮ ነገር ነበር እነኛ አሁን ደው እነኛ ነገር ሁለተኛ ሆነ አልኩኝ። በቃ ምን አለ? አዎ አዎ በሙዚቃ የተናገሩት በተግባር ሆነ። አዎ እንደዚህ ነው የሚሉ። በጣም ነው ማመሰግነው። በጣም ደስ ብሎኛል። ኢንሻአላህ ቻንካ ወደህና። እሺ እንግዲህ ተመልካቾቻችን በድንቅ የኪነጥበብ ባለሙያ በሆኑት አህመድ አልጆዋሪ ቤት ተገኝተን ጥቂት ቆይታዎች አድርገናል። እንግዲህ ከተቀሩት ጋር በደንብ እንዳንጫወት ቋንቋ ትንሽ